ሰላም እንደምን አላችሁ? ይህ የስምንተኛ ክፍል ሶሻል ስተዲ ዩኒት ፎር ኤርሊ ሞደርን ኤንድ ሞደርን ወርልድ ሂስትሪ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት ሁለተኛ ክፍል እንማማራለን። በባለፈው ክላሳችን የመጀመሪያውን ክፍል ተማምረን ነበረ። በዋናነት በባለፈው ክላስ the great geographical discoveries, renaissance reformation in counter reformation and the industrial revolution የሚሉት ሶስት ቶፒኮችን ተማምረን ነበረ። And today we'll discuss about the rest two topics. Those are the two world wars and cold war. እንግዲህ በዛሬው ዕለት ፓርት 2 the two world war that is the first world war and second world war የሚሉትንና cold war ወይም የቀዝቃዛው ጦርነት የሚለውን የምንማር ይሆናል ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። ኦኬ በዛሬው ዕለት እንግዲህ the two world wars በሚል ቶፒክ እንጀምራለን። እንግዲህ ከዚህ ቀደም ፓርት 1 መለስ ብላችሁ ማየት ትችላላችሁ ማለት ነው ፓርት 1ን። ፓርት 2 ደግሞ the two world wars and cold war የሚሉትን ቶፒኮች ያጠቃልላል ማለት ነው። እዚህ ጋር እንደተለመደው እንግዲህ በርካታ ኬተርሞች አሉ። ናሽናሊዝም፣ ኢምፔሪያሊዝም፣ ሚሊታሪዝም፣ ትሪፕል ኢንታንቲን፣ ትሪፕል አሊያንስ ኤንድ ማግኔት ላይን የሚል ነገር አለን ማለት ነው። እነዚህ ኬተርሞቻችን ናቸው። ሌሎችም ኬተርሞች አሉ። እነሱን እንግዲህ በእያንዳንዱ ቶፒክ ውስጥ የምናገኛቸው ናቸው ማለት ነው። በመጀመሪያ እንግዲህ the two world war ከሚባሉት የመጀመሪያው the first world war የዓለም የመጀመሪያው ጦርነት ማለት ነው from 1914 up to 1918 ከ1914 እስከ 1918 ድረስ ማለት ነው። what are the fundamental causes for the first world war? Okay, fundamental cause ወይም መሰረታዊ ምክንያቶች የምንላቸው ምንድናቸው? The major cause were the following. The first one is nationalism, the second one is imperialism, the third one is alliance formation and militarism የሚባሉ ነገሮች እነዚህ አራቱ የፈርስት ወርልድ ዋር ምክንያቶች ወይም ኮዞች ናቸው። ናሽናሊዝም የመጀመሪያውን ስናይ ፍራንስ was determined to record the French inhabited provinces of the Alsace and Lorraine. Okay, Alsace and Lorraine እንግዲህ የመጀመሪያው ብሔርተኝነት ነው። ለመጀመሪያ ጊዜ እንግዲህ ፍራንስ ምንድነው ያደረገችው? የፍራንስ ግዛት የሆኑትን ወይም ፕሮቪንስ የሆኑትን አልሳስ እና ሎሬንስ የሚባሉትን ሪከቨር ነው ያደረገች። then Serbia wanted Austro-Hungarian territories inhabited by the Yugoslav people. Okay, አሁን እንግዲህ ናሽናሊዝም እንዴት እንደተፈጠረ እያየን ነው። እዚህ ጋር ሰርቢያ ማንን የፈለገች? አውስትሮ ሃንጋሪ ቴሪቶሪን ወይም የአውስትሮ ሃንጋሪ ድንበር አካባቢ ያለውን ቦታ ፈለገች፣ ሰርቢያ የምትባለው ሀገር ማለት ነው። ይህ ቴሪቶሪ ግን የዩጎስላቭ የዩጎስላቭ የሚባል ህዝቦች ናቸው የሚኖሩበት ማለት ነው። ሰብጀክት ናሽናሊቲስ ዩጎስላቭ ሲዊች Slovak and Polish sought independence even at the price of war. እንግዲህ እዚህ ጋር ዩጎስላቪያ የሚባል ሀገር ታወቃችሁ። ዩጎስላቪያ፣ ሲዩዚች፣ ስሎቬክ፣ ፖልስ የሚባሉ ሀገሮች አሉ። እነዚህ እንግዲህ ነፃነታቸውን ይፈልጋሉ ማለት ኢንዲፔንዳንት መሆን ይፈልጋሉ። በጣም ከባድ ዋር ተዋግተው ወይም ጦርነት ተዋግተው ኢንዲፔንዳንት መሆን ይፈልጋሉ። ኢንተንስ ፓትሪዮቲዝም assured popular support for warlike measures። ስለዚህ ፓትሪዮቲዝም የምንላቸው ወይም እነዚህ ፓትሪዮት አሉ የሀገር ፍቅር ያላቸው ሰዎች ማለት ነው፣ ወይም ናሽናሊዝም የተሰማቸው ሰዎች ከባድ የሆነ ጦርነትን እየተዋጉ ነፃነታቸውን ማስከበር ፈለጉ። ስለዚህ ናሽናሊዝም ወይም ብሔርተኝነት ወይም ኢንዲፔንዳንት ለመሆን የሚደረግ ጥረት አንዱ የፈርስት ወርልድ ዋር ፋንዳሜንታል ኮዝ ነው ማለት ነው። ሁለተኛው ኢምፔሪያሊዝም ነው። ኢምፔሪያሊዝም ወይም ቅኝ ግዛት ወይም ቅኝ የመግዛት ስሜት ማለት ነው። ፍራንስ ኤንድ ጀርመኒ crashed over Morocco. Russia and Austria-Hungary were revival in Balkan. England and Germany, both highly industrialized, competed for the imperialist control in Africa and the Middle East and for world markets. Look, imperialism እንግዲህ የመጀመሪያው ፈረንሳይ እና ጀርመን ሞሮኮ ላይ ተጣሉ። ሞሮኮ የኔ ናት ተጣሉ ማለት ነው። ኦኬ፣ ኢምፔሪያሊዝም ወይ ቅኝ ግዛት ላይ። ራሽያ እና አውስትሮ ሃንጋሪ ደግሞ በባልካን
ባልካን ስቴትስ የሚባሉ አሉ። እነዛ ላይ ሪቫይቭ ወይም ፍክክር ጀመሩ ማለት ነው ራሽያ እና አውስትሮ ሃንጋሪ። ኢንግላንድ እና ጀርመን ደግሞ ሁለቱም ኢንዱስትሪያላይዝድ የሆኑ በኢንዱስትሪ የበለጸጉ ሀገሮች ናቸው። አፍሪካን ለመቀራመት ወይም አፍሪካ ላይ ከፍተኛ የሆነ ፍክክር ጀመሩ ማለት ነው። እንግዲህ አፍሪካ ላይ ሮ ማቴሪያል አለ። ስለዚህ ኢንዱስትሪውን አቁመውታል። ሮ ማቴሪያሉን ደግሞ ከአፍሪካ መውሰድ ይፈልጋሉ። አፍሪካን ብቻ ሳይሆን በመካከለኛው ምስራቅ ወይም ሚድል ኢስት አካባቢ ያሉ ቦታዎችንም ኮንትሮል ማድረግ ይፈልጋሉ። ከዛ የዓለምን ገበያ መቆጣጠር ይፈልጋሉ ማለት ነው ጀርመን እና ኢንግላንድ። ስለዚህ ኢምፔሪያሊዝም ሌላኛው ኮዝ ነው። ሶስተኛው አላያንስ ፎርሜሽን ነው። The Triple Alliance linked Germany with Austro-Hungary and Italy. It was signed in 1882. The Triple Entente, which was made by Britain, France and Russia, concluded by 1907. እንግዲህ ህብረት መፍጠር ነው። ሌላኛው ደግሞ ሀገሮች የየራሳቸውን ህብረት እየፈጠሩ ግሩፕ እየፈጠሩ ወር ወይም ውጊያ የማድረግ ስራን ለመጀመር መዘጋጀት ጀመሩ ማለት ነው። ያ ማለት ለምሳሌ ትሪፕል አላያንስ የሚባሉት ሶስቱ ሀገሮች ጀርመን ከማን ጋራ? ከአውስትሮ ሃንጋሪ እና ከኢጣሊያን ጋራ ሊንኬጅ ፈጠረች ማለት ነው። ስለዚህ ጀርመን፣ አውስትሮ ሃንጋሪ እና ኢጣሊ ከትሪፕል አላያንስ ውስጥ ይመደባሉ ማለት ነው። በ1882 ነው የተፈራረሙት። ትሪፕል ኢንታንቲን የሚባሉት ግሩፖች ደግሞ ብሪቴን፣ ፍራንስ እና ራሽያ በአንድ ላይ ሆነው በ1907 አላያንስ ፎርም አደረጉ ማለት ነው፣ ወይም ግሩፕ ፈጠሩ ማለት ነው። The increasing German aggression leads to Britain and France ending their colonial difference. The rivalry between Austro-Hungary and Russia in the Balkan pushed Russia into alliance. እንግዲህ ተመልከቱ፣ የጀርመን አግሬሽን አለ ወይም ጸባጫሪነት ብሪቴን እና ፍራንስ በኮሎኒያል ዲፍረንስ እንግዲህ ምናልባት የት ላይ ነው ስንመማር ነው ግሬድ 9 ሶሪ ምንም ይላል ፍራንስ እና ብሪቴን በከፍተኛ ሁኔታ በኮሎኒያል ቦታዎች ወይም በቅኝ ቦታዎች ላይ ይጣላሉ። ስፔሻሊ ኖርዝ አሜሪካ ላይ ማለት ነው። ሰሜን አሜሪካን ብሪቴን በሰፊው ገዝታታለች ወይም ለረጅም ጊዜ ገዝታት ነበረ። ፍራንስም ተሳትፋ ነበረ፣ ተጣልተውም ነበረ። ስለዚህ ጀርመን ብሪቴን ላይ እና ፍራንስ ላይ የምታደርገው ጸባጫሪነት ብሪቴን እና ፍራንስ እንዲቀራረቡ ወይም ኮሎኒያል ዲፍረንስ እንዳይኖራቸው አደረገ ማለት ነው። The rivalry between Austro-Hungary and Russia in Balkan push Russia into alliance. በአውስትሮ ሃንጋሪ እና በራሽያ መካከል ያለ ደግሞ ፍክክር ራሽያ የሆነ ግሩፕ እንድትፈጥር ወይም ቡድን እንድትፈጥር አደረጋት። ከነማን ጋር? ከብሪቴን፣ ከፍራንስ እና ራሷ ራሽያ ሆኖ ማለት ነው ለሶስት። ስለዚህ ይህ ግሩፕ ተመሰረተ። አሁን ሁለት ግሩፕ ትሪፕል አንታንቲን እና ትሪፕል አላያንስ ተብሎ ለሁለት ግሩፕ ተከፈለ ማለት ነው። እንግዲህ ዴን ምን አደረጉ? ይህን ግሩፕ ከመሰረቱ በኋላ አራተኛው ሚሊታሪዝም ነው። European states produced a new and automatic military equipment, allocated a huge money for military purpose in their national budget, and millions of young men recruited in the national army to be prepared. እንግዲህ አውሮፓ ላይ ያሉ አብዛኞቹ ስቴቶች እንግዲህ እጅግ በጣም ዘመናዊ የሚባል የጦር መሳሪያዎችን ዘመናዊ የሚባሉ የጦር መሳሪያዎችን ከፍተኛ የሆነ ገንዘብ በመበጀት ማዘጋጀት ጀመሩ። በሚሊዮን የሚቆጠሩ ወጣቶችም ለዚህ ጦር መመልመል ጀመሩ ማለት ነው ሚሊታሪዝም ላይ። So arms race also inevitable developed. The most famous of this was the rivalry in navy construction between Germany and Britain. በዋናነት በሚሊታሪዝም ወይም የሚሊታሪ ወይም የጦር እንትንን ከመገንባት አንጻር ስናየው በጀርመን እና በብሪቴን መካከል ያለው ናቪ ወይም የባህር ኃይል ኮንስትራክት የማድረግ ሪቫላሪ ወይም ፉክክር ከፍተኛ ቦታ ይሰጠው ነበር ማለት ነው። ኦኬ ስለዚህ ሚሊታሪዝም አራተኛው ነው ማለት ነው። ሶ ለፈርስት ወርልድ ዋር ኮዝ ምንድናቸው ካል ናሽናሊዝም፣ ኢምፔሪያሊዝም፣ አላያንስ ፎርሜሽን ኤንድ ሚሊታሪዝም ናቸው ማለት ነው። ኢሚዲየት ኮዙ ምንድነው? የመጀመሪያ ዓለም ጦርነት ኢሚዲየት ኮዝ ምንድነው? ኦገስት 1940 the war erupted. እንግዲህ ነሐሴ 1914 ላይ ነው ጦርነቱ የተጀመረው ማለት ነው። ኢሚዲየት ኮዙ ምንድነው ስንል the immediate cause of the war was the assassination of Archduke Franz Ferdinand with his wife
Sophie, the heir to the Austro-Hungary throne, assassinated by the Serbian nationalist Gavrilo Princip in the Boston city of Sarajevo. ኦኬ ይሄ ኢሚዲየት ኮዝ ነው። ምን ማለት መሰላችሁ? ኢሚዲየት ኮዝ እንግዲህ አርችዱክ ፍራንዜ ፈርዲናንድ የተባለ ሰው ከሚስቱ ጋራ ሶፌ ከተባለች ሚስቱ ጋራ ይገደላል። ይህ ሰው እንግዲህ የአውስትሮ ሃንጋሪ ልዑል ነው ወይም አልጋ ወራሽ ነው። የተገደለው ደግሞ በሰርቢያ ናሽናሊስት ወይም ብሔርተኛ ጋቭሬሎ ፕሪንሲፕ በተባለ ሰው ነው። ሰርቢያዊ ነው። የተገደለው ደግሞ ቦስኒያ ሲቲ ላይ ነው። ቦስኒያ ሲቲ እንግዲህ አርዕስተ ነገሩ ወሰብሰብ ሊል ይችላል። ሰውየው ማን የሞተው ከተባለ አርችዱክ ፍሬንዝ ፈርዲናንድ ወይም ባጭሩ ፈርዲናንድ የተባለ ሰው ከሚስቱ ከሶፌ ጋራ ተገደለ። ኦኬ የተገደለው ሰውዬ የአውስትሮ ሃንጋሪ አልጋ ወራሽ ነው። ገዳው ደግሞ ሰርቢያዊ ነው። ሰርቢያዊ ማን? ጋብሪኤሎ ፕሪንሰፕ። የት ነው የተገደለው? ቦስኒያ ሲቲ። ቦስኒያ ሲቲ የት ነው ያለው? ሳራጆቮ የሚባል ቦታ ላይ፣ ሳራጆቮ የሚባል ቦታ ላይ ማለት ነው። ሶ አዝ ኤ ሪዛልት ጁላይ 28 1940 አውስትሮ ሃንጋሪ ዲክላርድ አ ዋር ኦን ሰርቢያ። እንግዲህ የአውስትሮ ሃንጋሪ ልዑል ነው የተገደለው። ገዳው ደግሞ ሰርቢያዊ ነው። ስለዚህ አውስትሮ ሃንጋሪ በቀሏን ለመመለስ ወይም የሞተባት የሷ ሰው ስለሆነ ጦርነቱን ወደ ማን አወጀች? ወደ ሰርቢያ አወጀች ማለት ነው። አውስትሮ ሃንጋሪ ዲክላር ዋር ኦን ሰርቢያ። ሰርቢያዊ ስለሆነ ገዳው ማለት ነው። ሟቹ ደግሞ አውስትሮ ሃንጋሪያዊ ስለሆነ ማለት ነው። ዴን ጀርመን ዲክላር ዋር ኦን ራሽያ ኦን ኦገስት 1 1940። ከዛ ጀርመን ደግሞ ምን አደረገች? ራሽያን ወረረች ማለት ነው። መቼ? ወይም ጦርነት አወጀች ኦገስት 1 1940 ማለት ነው። ጀርመን አልሶ ዲክላር ዋር ኦን ፍራንስ ኦን ኦገስት 3። እንግዲህ ጀርመን ራሽያ ላይም ምን ላይም ፈረንሳይም ላይ ሁለቱም ሀገሮች ላይ ነው ዋር ጦርነት ያወጀችው ማለት ነው። ዘ ጀርመን ፕላን ቱ ክራሽ ፍራንስ ኪክሊ ዋዝ such that it could succeed only by crossing Belgium. England declared war on Germany on August 4. እንግዲህ ጀርመን ፍራንስን ኪክሊ ክራሽ ማድረግ ቻለች ማለት ነው። ማንን ክሮስ በማድረግ? ቤልጂየምን ክሮስ በማድረግ ወይም ቤልጂየምን አቋርጣ በመሄድ ማለት ነው። ነገር ግን ቤልጂየምን አቋርጣ ሄዳ ፍራንስ ላይ ጦርነት አወጃ የፍራንስን ጦር ክራሽ ብታደርገውም እንኳ ኢንግላንድ ደግሞ ወደውኑ ኦገስት 4 ላይ እንግዲህ ኦገስት 3 ላይ ነው ጦርነቱ ጀርመን ኦገስት 3 ላይ ነው ፍራንስ ላይ ጦርነት ያወጀ። ኦገስት 4 ላይ ኢንግላንድ ጀርመን ላይ መልሳ ምን አደረገች? ጥቃት አደረሰች ወይም ጦርነት አወጀች። ምንድን ነው ያውላ የሚደረገው ካላችሁ አላይንስ ፎርሜሽን ብለናል ላይ ኮዙ ማለት ነው። ግሩፕ ፈጥረዋል። ስለዚህ አንዱን አንዱ ተወጋው ያኛው ምን ይለታል? ያግዝለታል ማለት ነው። ኦኬ ላይ አይታችሁት ሆነ ግሩፖችን ስናይ ለምሳሌ አላይንስ ፎርሜሽን ብሪቴን፣ ፍራንስ እና ራሽያ ባንድ ናቸው። እንግዲህ ፍራንስ እና ራሽያን ማን እየወጋቻቸው ነው? ጀርመን። ከዛ ማን ታጠቃለች? ጀርመንን ደግሞ ብሪቴን ዙራ ጀርመንን ለመውጋት ጦርነት አወጀች ማለት ነው። ስለዚህ ብሪቴን፣ ፍራንስ እና ራሽያ ከጀርመን ጋር ገጠሙ እንደማለት ነው። ይሁን ላይ ሆነው ለምንድን ነው? አውስትሮ ሃንጋሪ ከላይኛው ግሩፕ ከማን ጋራ? ከሰርቢያ ጋራ ስለገጠሙ ነው። መጀመሪያ ወይም ጅማሮ እንደዛ ነው። ከዛ ኮርስ ኦፍ ዘ ዋር ወይም የጦርነቱን ሂደት ስናይ ኢስተርን ፍሮንት አለ ወይም ምስራቃዊ ግንባር የምንለው ፍሮም 1940 to 1970 ራሽያ ፎርስ ሰቨርድ ክራሽንግ ዲፌት ኢንፍሊክትድ chiefly by the German army። እንግዲህ ከ1914 እስከ 1917 በተካሄደው ጦር ያ ማለት ምስራቁ ግንባር ራሽያ ፎርስ ሰፈርድ ክራሽ ዲፌት ኢንፍሊክትድ chief by German army። የራሽያ ጦር እንግዲህ በጀርመን እንትን እያለ ነበር ማለት ነው፣ እየተመታ ነበር። in 1970 በ1917 ራሽያ under the communist government withdrew from the war in early 1980 after accepting the harsh treating of Best Livosok። እንግዲህ ቀድማ በ1918 ከዚህ ጦርነት ቀድማ ወጣች ማለት ነው ራሽያ። በምን ዘመን? በኮሚኒስት ገቨርንመንት። ይሄ ኮሚኒስት የሚባል ኮሚኒዝም የሚባል አሰራር ወይም መንግስት መጥቶ ነበር ማለት ነው። ምኑን ነው አክሴፕት አድርጋ የወጣች? ሃራሽ ትሪቲ ወይም ሃራሽ ትሪቲ ኦፍ
ብሪስት ሊቶቮስክ የሚባል ትሪቲ ወይም ውል ነበረ። በዛ ውል ምክንያት በ1918 ቀድማ ወጣች ማለት ነው ራሽያ። ሳውዘርን ፍሮንትን ስናይ ደቡባዊ ግንባርን ስናይ ደግሞ ባይ 1970 the central power and overran most of the Balkans but had won no decisive battle in Italy። ደቡባዊ ስናይ ምንም እንኳ የባልካን ስቴቶችን ኮንትሮል ማድረግ ቢችሉም ዲሲሲቭ የሚባል ባትል የለም ወይም ወሳኝ የምንለው የጦር ሜዳ አልነበረም ጣሊያ ላይ ማለት ነው። in 1980 an allied force won back much of the Balkan and Italian offensive compelled Austro-Hungary to surrender። ኦኬ ከዛ በ1918 ጣሊያን ሙሉ በሙሉ ማሸነፍ ቻለች። አውስትራ ሃንጋሪም ሰረንደር ወይም እጅ እንድትሰጥ የማድረግ ስራ ሰሩ ማለት ነው። ዌስተርን ፍሮንት ላይ ስናይ ደግሞ የምዕራባዊ ግንባር ማለት ነው። in 1940 German army overran Belgium and northern France until halted by desperate French and British resistance at the Battle of Marigny. Then the opposing army dug into the ground for trench warfare. The western front becomes deadlocked። እንግዲህ ምዕራባዊ ግንባሩን ስናይ ጀርመን የቤልጂየምን አካባቢና ሰሜናዊ የፍራንስ አካባቢን ማሸነፍ ቻለች ማለት ነው። እስከ መቼ ድረስ? ፍራንስ እና ብሪቴን ሪዚስት እስኪያደርጓት ድረስ ማለት ነው። ያ ማለት አት ባትል ኦፍ ማሪኒ የሚባል ቦታ ላይ ፍራንስ እና ብሪቴን በአንድ ላይ ሆነው ጀርመንን ማባረር የቻሉበት ባትል ነው ማለት ነው። ከዛ በኋላ ምንድን ሆነ? ጉድጓድ ነገር እየቆፈሩ ወይም ደግንቱ ግራውንድ ይላል ፎር ትረንች ዋርፌር ወይም የጉሬላ ዋር የሚባል አለ። የጉሬላ ጦርነት የደፈጣ ውጊያ ማለት ነው። እሱ ነገር እንደገና መጦጣፍ ጀመረ ማለት ነው። ሶ ዘ ዌስተርን ፍሮንት ቢካምስ ዴድሎክድ በጣም ከባድ ነበረ ዌስተርኑ ፓርት ማለት ነው። In 1916 the Germans attempted to smash the Allied defense but were thrown back at the Verdun and Somme. In 1980 Allied forces were reinforced by fresh American troops and unified under the command of the French Marshal Foch. Look እንግዲህ በ1916 አብዛኛው ውጊያውን እየመራው ያለው ጀርመን ነበር። ባይዘወይ በመጀመሪያ ዓለም ጦርነትን በሉት በሁለተኛ ዓለም ጦርነትን በሉት በጣም አግሬሲቭ ወይም የቆስቋሽ የሚባለው ኔሽን ጀርመን ነበረ። ኦኬ ጀርመን ነበረ። ስለዚህ በ1916 ጀርመን አብዛኛውን ቦታ የመቆጣጠር እና ብዙ ጥቃቶችን የማድረስ ስራ ሲሰራ ቢቆይም በ1918 አላይድ ፎርስ ወይም ባጭሩ የነ ብሪቴን ፍራንስ ግሩፕ ወይም የነ ራሽያ ማለት ነው የነሱን ግሩፕ ሳፖርት አድርጎ ፍሬሽ የሆነ አዲስ የሆነ ምንም ጦር ያላደከመው ሌላ ኃይል መጣ። እሱም የአሜሪካን ትሩፕ ነው ወይም የአሜሪካ ወታደሮች ማለት ነው። ስለዚህ በመጨረሻው ሰዓት የአሜሪካ ወታደሮች ለዛ ለነ ፍራንስ እና ብሪቴን በማገዝ ጀርመን እንድትሸነፍ ተደረገ ማለት ነው። ኦኬ ሶ ጀርመን ሰረንደር መጨረሻ ላይ ጀርመን እጅ ሰጠች ማለት ነው። ባይ ዘ ሌት 1980 the German High Command under General van Handenberg and Ludendorff realized that the German army, although still fighting on the foreign soil, had lost their war. Germany took legal action for peace and on November 11, 1980 ended hostilities by the accepting of an armistice የሚል ነገር አለን። ስለዚህ ምን ለማለት ነው እዚህ ላይ የተቀመጠው ጀርመን ሰረንደር ስንል መጨረሻ ላይ ጀርመን እጅ ሰጠች። በ1918 ጀርመን መሸነፏን አወጀች ማለት ነው። ዴን እነ ብሪቴን፣ ፍራንስ፣ አሜሪካ እነ ራሽያ ሆነው የመጀመሪያውን የዓለም ጦርነት አጠናቀቁና ትሪቲ ወይም ውል ተዋዋሉ ማለት ነው። ውል ተዋዋሉ ማለት እንግዲህ ዳግመኛ ጦርነት እንዳይኖር፣ ጦርነት ሲኖርም የሚተናኮሱ ሀገሮችን የሚቀጣ አንድ ተቋም ማቋቋም አለብን ብለው ውል ተዋዋሉ ማለት ነው። ውል ተዋዋሉ። ስለዚህ ይህም ትሪቲ ምን ይባላል? ትሪቲ ኦፍ ቨርሳይሌስ ይባላል። in 1990 ነው ውሉ የተካሄደው ማለት ነው። then the victorious countries signed different peace treaty with each of the various defended nation
for instance, by the Treaty of Versailles with German under the following clauses. ሎክ እንግዲህ ቪክቶሪየስ ወይም ያሸነፉ ኔሽኖች የተሸነፉ ኔሽኖች ጋራ የተለያዩ የፒስ ትሪቶች ወይም የሰላም ስምምነቶችን አደረጉ ማለት ነው። ስለዚህ ያደረጉባቸው ነጥቦች ምንድናቸው? የመጀመሪያው ቴሪቶሪያል ክሎዝ ነው። ቴሪቶሪያል ክሎዝ France regained Alsace and Lorraine. Eastern territory were annexed by Poland, which caused East Prussia to become territorial isolated. እንግዲህ ፍራንስ እነዚህን ቦታዎች አልሴክ ኤንድ ሎሬንስ የሚባሉ ቦታዎችን ማግኘት ቻለች ማለት ነው። በቴሪቶሪ ወይም በድንበር ጉዳይ ማለት ነው። ኢስተርን ቴሪቶሪ was annexed by Poland with caused Eastern Prussia to become territory isolated. ሌላው ኢስተርን ቴሪቶሪ የምንላቸው ደግሞ ይሄ ምስራቃዊ ድንበር ደግሞ ለፖላንድ እንዲሆንና ፖላንድ ከኢስት ፐርሺያ ጋራ ምንም አይነት ድንበር እንዳይኖራት ወይም አይዞሌትድ እንድትሆን አድርጓል ማለት ነው። ዳንዚንግ ፎርመር ጀርመን ሲቲ ዌር ዲክላርድ ፍሪ ሲቲስ ኦኬ ነፃ ከተሞች እንዲኖሩ አደረገ። ጀርመን ላይ ደግሞ ዴንማርክ አኔክስድ ኖርዘርን ስቾልስዊክ ሆልስቴን Germany lost all of its colony and the victory annexed them. እንግዲህ ትሪቲው ላይ አብዛኞቹ ጀርመን ግዛት የነበሩትን ወይም ጀርመን በጉልበት ተቆጣጣሪ የነበረቻቸውን ቦታዎች በመልቀቅ ለተለያዩ ሀገሮች መልሳ እንድትሰጥ የተደረገበት ትሪቲ ነው ቴሪቶሪያል ክሎዝ ስንል። ሚሊታሪ ክሎዝ ሁለተኛው ነው የትሪቲው የትሪቲው ማለት ነው። ሚሊታሪ ክሎዝ drastic limitation of the German navy and dramatic reduction of the army, only 100,000 troops, prohibition of the having tank, aircraft and heavy artillery, demilitarization of the Rhineland region. Okay, ስለዚህ demilitarization of the Rhineland region ስንል ይሄ ሚሊታሪ ኮዝ የሚባለው እንግዲህ በዋናነት የተሸነፈ በዙ ጦርነት ጀርመን ስለሆነች ሙሉ ጀርመንን የማሸማቀቅ ወይም ጀርመንን ዝቅ የማድረግ ስራ ነው ስለተሸነፈች ማለት ነው። ሶ ወታደሮቿን እንድትቀንስ ያ ማለት 100,000 ወታደሮች ብቻ እንዲኖሯት ከዛ ውጭ እንደማያስፈልጋት ከዛ የተለያዩ ታንኮች ኤርክራፍቶች ምናምን ሁላ እንዲቀሩ ወይም እንዲወገዱ ወይም አንዳንድ ሪጅኖች አሉ ዲሚሊታራይዝ ያ ማለት ምንም አይነት የሚሊታሪ ፓወር እዛ አካባቢ እንዳይኖር የማድረግ ስምምነት ወይም ውል ተፈራረሙ ማለት ነው። then next were reparation. The treaty declared Germany and its allies responsible for all loss and damage suffered by the alliance, and as a consequence they were forced to pay war reparation to the victors. እዚህ ጋር ሪፓሬሽን ስንል የጦር ካሳ ማለት ነው። እንግዲህ ጦርነቱን ቆስቁሳ የጀመረችው ጀርመን ነች። ስለዚህ ብዙ ሎስ ኤንድ ዳሜጅ አለ። ይህንን እልቂት ወይም ይህንን ጉዳት እንድትከስ ወይም ሪፓሬት እንድታደርግ ወይም ካሳ እንድትከፍል እና ሙሉ ኃላፊነቱን እንድትወስድ ለጀርመን ተወሰነባት። ጀርመን እና የጀርመን አጋዥ አገሮች ማለት ነው። ስለዚህ ዋር ሪፓሬሽን ወይም የጦር ካሳ እንዲደረግ ተደረገ። ሚሊታሪ ክሎዝን በተመለከተ የጀርመን ጦር በከፍተኛ ሁኔታ መጠኑ እንዲቀንስ ተደረገ። ቴሪቶሪ በተመለከተ ጀርመን ይዛቸው የነበሩ ብዙ ቴሪቶሪዎች እንዲመለሱ የተደረገበት ስምምነት ነበረ ማለት ነው ስምምነቱ። then result of first world war ስናይ what are the result ምንድን ነበር ሪዛልቱ? የመጀመሪያው ሶሻል አለ፣ ኢኮኖሚክ፣ ፖለቲካል። ሶ ሶሻሉን ስናይ almost 10 million soldiers were killed and over 20 million wounded። ተመልከቱ 100 ሚሊዮን የሚሆኑ ወታደሮች ሞተዋል፣ 20 ሚሊዮን የሚሆኑ ደግሞ ሞተዋል። እንግዲህ በዛ ዘመን 10 ሚሊዮን እና 20 ሚሊዮን ቀላል ሰው አይደለም፣ በጣም ብዙ ሰው ነው። Millions of people died as a result of hostilities, famine and disease. እንግዲህ ብዙ ሰዎች በሆስቲሊቲ ወይም በጥላቻነት ወይም በፋሚን በረሃብ እንዲሁም በበሽታ ብዙ ሰዎች እንዲሞቱ ሆኗል ከጦርነቱ በተጨማሪ ማለት ነው። The world was left aflame with hatred, intolerance and examine nationalism.
ኦኬ እንግዲህ በማህበራዊ ዘርፍ ስናየው በጣም ከባድ የሚባል ጉዳት የደረሰበት በረሃብ፣ በበሽታ፣ በጥላቻ ኢቭን በጦርነቱ በጣም የሞቱ ሰዎች እንደነበሩ ይነግረናል። ኢኮኖሚክን ስናይ ወይም በኢኮኖሚክ ዘርፍ ስናይ ደግሞ paying for the war brought heavy taxation and lower living standard to European people. International trade suffered because of nation-raised tariffs and south economic self-sufficient. እንግዲህ ኢኮኖሚካሊ ስናይ ደግሞ በጦርነቱ ምክንያት ከፍተኛ የሆነ ታክስ እንዲከፍሉ ተደረገ ማህበረሰቡ። ከዛ በተጨማሪ የሰው ያኗኗር ዘይቤ ዝቅተኛ እንዲሆን ተደረገ። ኢንተርናሽናል ዓለም አቀፋዊ የሚባሉ ንግዶችም ቀንሰው ሙሉ በሙሉ እንዲጠፉ ሆኑ ማለት ነው። ሌላው ደግሞ ፖለቲካሊ ስናይ ዘ ዩናይትድ ስቴትስ emerged as a leading world power። መጨረሻ ላይ እንግዲህ በፖለቲካው ዘርፍ ደግሞ ዩናይትድ ስቴትስ የወርልድ ፓወር ሊዲንግ ወይም መሪ እንድትሆን ተደረገ። ምክንያቱም እሷ ጦርነቱ ካበቃ መጨረሻ አካባቢ በ1918 አካባቢ ነው ጦርነቱን ተቀላቅላ የነበረ። ስለዚህ ብዙ ጉዳትም አልደረሰባትም፣ ብዙ ሳትደክም ነው ቶሎ ገብታ ጦርነቱ ያበቃ ማለት ነው። ስለዚህ ዩናይትድ ስቴትስ emerged as a leading world power ለመሆን ቻለች ማለት ነው። the four major European dynasties were dethroned። 4 የሚደርሱ የዩሮፒያን ዳይናስቲዎች ወይም ስርወ መንግስቶች ደግሞ ከዙፋናቸው እንዲወርዱ ወይም አቋማቸው እንዲወርድ የተደረገበት ሁኔታ ተፈጠረ። ለምሳሌ እነዚህ አራቱ የሚባሉት ዘ ሆንዝለርስ ኦፍ ጀርመን፣ ዘ ሆፕስበርግስ ኦፍ አውስትሮ-ሃንጋሪ፣ ዘ ሮማን ኦፍ ራሽያ። እነዚህ አራቱ እንግዲህ ስርወ መንግስቶች ደካማ እንዲሆኑ ተደረገ ማለት ነው። ፖለቲካሊ ያለው ሪዛልት ስናይ and the League of Nations was established to solve international problems and advance world peace። ሊግ ኦፍ ኔሽን የሚባለው ደግሞ በዓለም ላይ ለሚደረጉ ወይም ለሚከሰቱ ፕሮብለሞች ወይም ችግሮች ሶልቭ ያደርጋል ተብሎ እንደ ዓለም አቀፋዊ ተቋም ተደርጎ ተቋቋመ ማለት ነው። በአጠቃላይ ዓላማው ምንድነው? ወርልድ ፒስ ወይም የዓለምን ሰላም ያመጣል ተብሎ የታሰበ ተቋም ሆኖ ተመሰረተ ማለት ነው። ስፔሻሊ በ1919 አካባቢ ማለት ነው። ስለዚህ የመጀመሪያው ዓለም ጦርነት ይህን ይመስላል። ሌላው the second world war ነው። ሁለተኛው ዓለም ጦርነት ደግሞ በ1939 እስከ 1945 ድረስ ነው የተደረገው። the countries that joined the war were on one of the two sides, the Axis power and the Allies power። አሁንም ፎርሜሽን ፈጥረዋል ወይም ግሩፕ ፈጥረዋል። አክሲስ ፓወር እና አላይስ ፓወር ብለው ማለት ነው። the Axis powers at the start of the war were Germany, Italy and Japan። አክሲስ ፓወር የሚባለው እንግዲህ ጀርመን፣ ኢታሊ እና ጃፓንን ይዛ አንድ ፓወር መሰረተች። ጀርመን በአንደኛው የዓለም ጦርነት ላይ ከፍተኛ የሆነ ጉዳት ደርሶባት ስለነበረ እሱን ለመበቀል ነው ጦርነቱም የጀመረችው እሷ ናት። በአንደኛውም በሁለተኛውም የዓለም ጦርነት ማለት ነው። so the allied power were Britain, France። አሁን አላይድ የሚባለው ቀደም የነበሩት ፍራንስ እና ብሪቴን አንድ ላይ ናቸው። አሁንም in June 1941 the Soviet Union joined the Allies። ሶቪየት ዩኒየን የምንለው ስፔሻሊ የራሽያ የምንለው ማለት ነው ወይም የሶቪየት ህብረት ይባላል። እሱ ከማን ጋር ተቀላቀለ? ከአላይድ ፓወር ጋር ተቀላቀለ። ያ ማለት ከብሪቴን ከፍራንስ ጋር። ድሮም በአንደኛ ዓለም ጦርነትም አብረው ነበሩ ራሽያ፣ ብሪቴን እና ፍራንስ። ኦኬ ኮሙኒዝም የሚባል ነገር ስለመጣ ነው ራሽያ ወደ ሶቪየት ዩኒየን የተቀየረችው ማለት ነው በዛ። then after Germany attacked እዚህ ጋር አንድ ያልጨረስነው ነገር አለ። ሶቪየት ዩኒየን ብሪቴን እና ፍራንስን የተቀላቀለችው ለምንድን ነው ካል ጀርመን አታክ አድርጋት ነው ወይም ጀርመን ጦር አውጃባት ማለት ነው ራሽያ ላይ ወይም ሶቪየት ዩኒየን ላይ። on 11 December 1941 4 days after Japan attack at Pearl Harbor the United States joined the Allies። መጨረሻ ላይ በ1941 ዲሴምበር 11 ላይ ጃፓን አሜሪካን አታክ አድርጋ ነበር። ዜን አታክ ስታረግ ወደ ተቀላቀለች ዩናይትድ ስቴትስ ወደ አላይስ ፓወር፣ ያ ማለት ወደ ብሪቴን፣ ወደ ፍራንስ እንዲሁም ወደ ሶቪየት ህብረት ማለት ነው። አራት ሆኑ። ስለዚህ ዩናይትድ ስቴትስ ኦፍ አሜሪካ ወይም አሜሪካ ወይ እና ራሽያ እንዲሁም ፍራንስ እና ብሪቴን ሆነው አክሲስ ፓወርን መሰረቱ ማለት ነው። ጀርመን፣ ኢጣሊ እና ጃፓን ደግሞ ባንድ ናቸው።
ስለዚህ ሁለት ግሩፕ ተመሰረተ። አሁንም እንደ መጀመሪያ ዓለም ጦርነቱ ይጀመራል ማለት ነው። ስለዚህ ቤዚክ ኮዝ ኦፍ ዘ ዋር ኮዞችን እናያለን። መጀመሪያ ላይ ቀደም ላይ የፈርስት ወርልድ ዋርን ኮዝ አይተናል። ምን እንደሆኑ ናሽናሊዝም፣ ሚሊታሪዝም፣ ኢምፔሪያሊዝም ምናምን እያል አይተናቸዋል። የአላይስ ፎርሜሽን የሚል እዚህ ጋርም ኮዝ አለው። የመጀመሪያው ኮዝ ምንድነው? ቶታሊታሪያኒዝም የሚባል ነው። ቶታሊታሪያኒዝም with Japan ruled by the military and Germany and Italy each dominated by the Nazi and fascist party respectively. The Axis nation were totalitarian dictatorship. እንግዲህ ናዚ የሚባለው የጀርመን ፓርቲ ነው። ፋሽስት የሚባለው ደግሞ የኢጣሊን ነው። ስለዚህ እነዚህ መሪዎች ፈላጭ ቆራጭ ናቸው። ምንም አይነት ርህራሄ የሚባል ነገር የላቸውም። የራሳቸውን ዘር ነው የሚያስቀድሙት። ለሌላው ምንም አይነት ደንታ የላቸውም። ስፔሻሊ ጀርመን ናዚ የሚባለው ፓርቲ በዓለም ላይ ጀርመኖች ብቻ እንዲኖሩ ነው የሚፈልገው። ስለዚህ አንዱ ኮዝ ነው። ሁለተኛው ሚሊታሪዝም ነው። ሚሊታሪዝም the Axis nation spent vast sums of armament, devised new weapons and battle techniques, built a huge military organization, and psychologically prepared their people for war. They proclaimed war glorious adventure and deeds for the fatherland and highest honor. the fatherland and the highest honor ይላል። እዚህ ጋር ምን ማለት መሰላችሁ? ሚሊታሪዝም ወይም ጦረኝነት እንበለው ሁለተኛውን ኮዝ ማለት ነው። ጀርመን በአንደኛ ዓለም ጦርነት ተሸንፋ በተደረገው ስምምነት ወይም ውል መሰረት ብዙ ነገሮቿን አጣለች። ወታደሮቿ እንዲቀንሱ፣ ብዙ ቴሪቶሪዎቿ ለሌላ ቦታ እንዲሰጡ ወይም ለሌላ ሀገር እንዲሰጡ ብዙ ነገር ተደርጎባታል። ስለዚህ እሱን ነገር መበቀል ትፈልጋለች። ስለዚህ ራሷን ከ1919 አካባቢ ጀምሮ እስከ 1939 ድረስ ራሷን በጦርነት ስትገነባ፣ ብዙ ሚሊታሪ ኦርጋናይዜሽኖችን ስትገነባ፣ ህዝቦቿን ሳይኮሎጂካሊ ወይም በስነ ልቦና ለጦር እንዲዘጋጁ እያደረገች ስትገፋፋ የኖረች ሀገር ነች ማለት ነው። ከዛ በተጨማሪ ፋዘርላንድ የሚባል አለ ወይም የርስታቸው የሚባለው ወይም በአንደኛ ዓለም ጦርነት አማካኝነት የሄደባቸውን ቦታ እሱንም ለማስመለስ ጥረት ስታደርግ ነበር ማለት ነው። ስለዚህ እሱን ለማስመለስ ብዙ መስዋዕትነት መክፈል እንዳለባቸው ህዝቦቿን ስታስተምር ወይም ስታነቃቃ ስፔሻሊ በሳይኮሎጂ ዘርፍ ወይም በስነ ልቦና እንዲነቃቁ ስታደርግ ነበር ማለት ነው፣ በሚሊታሪው ዘርፍ ማለት ነው። ሌላኛው ናሽናሊዝም ነው። ናሽናሊዝም አሁንም ብሔርተኝነት። ጃፓንስ ሲንቾ ቲቺንግ Italian dreams of the revival of the Roman Empire, the German master race doctrine all fostered a narrow and bigoted nationalism. እንግዲህ ናሽናሊዝም ስንል ጃፓን ውስጥ ሽንቶ የሚባል አስተምሮ አለ። ሽንቶ የሃይማኖታዊ ትምህርት ነው ሽንቶ የሚባለው። ጣሊያን ውስጥ ደግሞ የሮማን ኢምፓየርን የመመለስ እሱን የመመለስ እንግዲህ ሮማን ኢምፓየር በድሮ ጊዜ እጅግ በጣም ገናና ኢምፓየር ነው። ስለዚህ ጣሊያን ያንን ኢምፓየር መመለስ ትፈልጋለች። ጀርመን ደግሞ ማስተር ሬስ የሚባል ዶክትሪን አላቸው። ማስተር ሬስ ማለት ጀርመኖች ብቻ በዓለም ድንቅ የሆኑ ፍጥረቶች እንደሆኑ፣ የጀርመን ሰዎች ብቻ በዓለም ላይ መኖር እንዳለባቸው፣ የጀርመን ዘር በዓለም ላይ በስቶ ሌላው እንዲጠፋ የማድረግ አስተምሮ ወይም ሀሳብ ነበራቸው። ይህ ደግሞ ናሽናሊዝም እንዲስፋፋ ወይም ብሔርተኝነት እንዲስፋፋ ባጭሩ ዘረኝነትን በለው እሱ ነገር እንዲስፋፋ አድርጓል ማለት ነው። so the Axis nation considered themselves superior and destined to rule over the lesser people. እንግዲህ አክሲስ ኔሽን የሚባሉት እነ ጣሊያን፣ እነ ጃፓን እንዲሁም እነ ጀርመን ራሳቸውን ሱፔሪየር ወይም ከማንም በላይ ወይም የበላይነት ስሜት እንዲሰማቸው አደረገ ማለት ነው። ስለዚህ የበላይነት ስሜት ከተሰማቸው ደግሞ ለሰር የሆኑ ፒፕሎችን መግዛት ይፈልጋሉ፣ መውጋት ይፈልጋሉ ማለት ነው። ስለዚህ ናሽናሊዝም ሌላኛው ኮዝ ነው ማለት ነው። ሌላው ደግሞ ኢምፔሪያሊዝም ነው። ኢምፔሪያሊዝም አሁንም ቅኝ ግዛት ልክ እንደ ፈርስት ወርልድ ዋር ኢምፔሪያሊዝም ሌላኛው ኮዝ ነው። ጃፓን ኤክስፓንደድ ኢንቱ ማንቹሪያ and China proper to establish Japan's dominated new order in Asia. ተመልከቱ እንግዲህ
አሁን ኢምፔሪያሊዝም ወይም ቅኝ ግዛት ጃፓን ማንን ወረረች? ማንቹሪያን ወረረች። ማንቹሪያን and Italy enlarged her African empire and planned to make the Mediterranean and the Italian lake. የጣሊያ ደግሞ ፍላጎት ምን ሆነ? አፍሪካ ውስጥ ላርጅ ኢምፓየር መመስረት እቅድ አድርጋ ተነሳች። ጀርመን annexed Austria and Czechoslovakia as the first step toward the European domination and eventually perhaps world domination. ከዛ ጀርመን ደግሞ ምን አደረገች? ከዚህ ቀደም የተቀማቻቸው ቦታዎች አሉ። በመጀመሪያ ዓለም ጦርነት በውሉ መሰረት ብዙ ቦታዎችን እንድለቅና ቴሪቶሪዋል ለሌላ እንድትሰጥ ምናምን የተደረገባቸው ብዙ ኔሽኖች ነበሩ። እነሱን ማስመለስ ፍላጎት ስለነበራት እሱን ነገር ማድረግ ጀመረች ማለት ነው። ስለዚህ ኢምፔሪያሊዝም፣ ናሽናሊዝም፣ ሚሊታሪዝም እና ቶታሊታሪዝም የሚባሉት ኮዞች ናቸው ለሰከንድ ወርልድ ዋር። ኢሚዲየት ኮዝ ኦፍ ዘ ዋርን ስናይ የጦርነቱ ጅማሮ ምን ይመስላል? ለመጀመሪያ ያነሳሳቸው ነገር ምንድን ነው? ልክ በመጀመሪያ ዓለም ጦርነት ስናይ የአውስትሮ ሃንጋሪው ልዑል መገደል ነው ብለን ነበረ። ስለዚህ ሁለተኛ ዓለም ጦርነት ኢሚዲየት ኮዙ ምንድን ነው? ኦን ሴፕቴምበር 1 1939 German troops invade Poland. 2 days later, England and France honored their grantees to Poland and declared war on Germany. እንግዲህ የጦሩ መጀመሪያ ተመልከቱ። የጀርመን ወታደሮች ማንን ወረሩ? ፖላንድን። ፖላንድ ከወረሩ በኋላ በሁለተኛው ቀን ኢንግላንድ እና ፍራንስ በአንድ ላይ ሆነው ለማን ጋራንቲ ሰጡ? ለፖላንድ ወይም ፖላንድን አግዘው ጀርመን ጋር ጦርነት ጀመሩ ማለት ነው። then world war the second had started. ሁለተኛ ዓለም ጦርነት ጀመረ ማለት ነው። ያ ማለት ነው ጀርመን ፖላንድን ስትወር ማለት ነው። ኮርስ ኦፍ ዘ ዋር ጦርነቱ ምን ይመስላል? ጀርመን ኢንቬንሽንን ከ1939 እስከ 40 ያለውን ስናይ against Poland, German army employing a massive air bombing and tank assaulted and unleashed a new lightning war of Blitzbring. ስለዚህ ጦርነቱን የጀመረችው ምንድነው? ጀርመን ማን ላይ ነው ጦርነቱን የጀመረችው? ጃፓን ላይ ማለት ነው። በቦምብ የታገዘ በታንክ የታገዘ ጦርነት ነበር የጀመረችው። ጀርመን annexed western Poland. then ጀርመን የምዕራቡን የፖላንድ ቦታዎች መቆጣጠር ጀመረች። እንግዲህ ጦርነቱ ተመልከቱት እዚህ ላይ ካርታው እንደምታዩት ጀርመን ያለች ጀርመን መሃል ነች። እንግዲህ ሙሉን ዳይሬክሽን ነው ጦርነት የምታወጀው። ራሷን አዘጋጅታለች። ማስተር ሬስ ነኝ ወይም በጣም እንቁ የምንባል ዘሮች ነን ብለው ያስባሉ። ስለዚህ ወደ ፖላንድም ወደ ሁሉም ዳይሬክሽን እዚህ ላይ ለንደን አለ፣ ያ ማለት እዚህ ጋር ኢንግላንድ አለ፣ ፈረንሳይ አለ፣ አውስትሮ ሃንጋሪ በሁሉም ዳይሬክሽን ጦርነቷን መዋጋት ወይም ማሳለጥ ጀመረች ማለት ነው። ሌላኛው አጌንስት ዴንማርክ ኤንድ ኖርዌይ ናዚ አርሚ ኔክስት ኦቨርላንድ ናቹራል ዴንማርክ ኤንድ ኖርዌይ። ናዚ አሁንም ናዚ ማለት የጀርመን ነው። ወደ ማን መዋጋት ጀመረ? ወደ ዴንማርክ እና ወደ ኖርዌይ። ዴን ጀርመን ደስ ጌይንድ ቫሉኤብል ሰብማሪን ቤዝ ኦን ዲ አትላንቲክ ኦሽን። ከዛ በኋላ ጀርመን በአትላንቲክ ኦሽን አካባቢ ላይ ናቪ ማግኘት ቻለ፣ ወይም ባጭሩ የባህር ጦርን ማግኘት ቻለ ማለት። ስለዚህ ጀርመን ዴንማርክን ኖርዌይን መውጋት እየቻለ ነው። ፖላንድንም እዚህ ጋር እየወጋ ነው። ሰው ብዙ ቦታዎችን መውጋት እየቻለ ነው። አጌንስት ፍራንስ ከፍራንስ ጋር ደግሞ ስናይ ናዚ አርሚ ኢንቫይድድ ኖርዘርን ፍራንስ ኢን 1940 እንዳለ ሁሉንም አቅጣጫ እዚህ ላይ ካርታውን እንደምታዩት ይህ አቅጣጫው በሙሉ ጀርመን ወደ ሁሉም ዳይሬክሽን ኢንኦል ዳይሬክሽን በአራቱም ዳይሬክሽን ውጊያ እንደጀመረ ነው የሚያመላክተው። ስለዚህ በ1940 ሰሜናዊ የፍራንሳይን ቦታ ወረረ ማለት ነው። ኦኬ then in 1940 by going through the plain of the neutral Holland and Belgium. እንግዲህ ሆላንድ እና ቤልጂየም ከዚህ ውስጥ አልነበሩበትም። ጦርነቱን ለመዋጋት የሚያልፈው በሆላንድ እና በቤልጂየም በኩል ብሎ ነው የሚያልፈው። then Nazi army by passing the Maginot line easily defeated the allied defender. በቀላሉ አላይድ የሚባሉትን ማሸነፍ ቻለ ማለት ነው። የናዚው ማለት ነው የጀርመን ናዚ። then the Britain retreated to Dunkirk and miraculously evacuated most troops to England. French resistance collapsed
and French force failed southward. እንግዲህ ተመልከቱ ጀርመን ነች አሁን ጦርነቱን እየመራችው ያለችው ኦኬ የኢንግላንድ ወታደሮች እየለቀቁ ሄዱ ወደ ሌላ ቦታ የፍራንሳይ ሬዚስታንስም ኮላፕስ አደረገ ስለዚህ ናዚ ጀርመን ድል ቀን ነው ማለት ነው 1940ዎቹ አካባቢ ላይ ወይም 40 በለው with Mussolini conflict እዚህ ላይ ደግሞ ሙሶሊኒ ማለት የጣሊያኑ ነው with Mussolini confident that victory was already won Italy entered the war as the German force continued their advance southward France surrendered then መጨረሻ ላይ በ1940 ነው ይሆን የሚሆነው በሙሶሊኒ በኩል ደግሞ ያ ማለት በጣሊያን በኩል ከጀርመን ጋር አገዛ መዋጋት ጀመረች ስለዚህ አብዛኛው የደቡብ ፈረንሳይ አካባቢ በጀርመን ቁጥጥር ውስጥ ሆነ ማለት ነው ያ ማለት በቀሏን ተወጣች በአንደኛ ዓለም ጦርነት የነበረውን ኪሳራ ልታወራረድ ወይም ሂሳቧን ልታወራረድ ነው የገባችበት ማለት ስለዚህ መጨረሻ ላይ ፈረንሳይ ሰረንደር ሆነ ወይም እጅ ሰጠች ማለት ነው አገንስት ብሪቴን ስናይ ደግሞ ከብሪቴን ጋር የተደረገውን ጦርነት ስናይ ሂልተር ኦርደርድ ሂዝ ሉፍትዌፍ ወይም ኤር ፎርስ ማለት ነው ሉፍትዌፍ ማለት ቱ ዘ ሳውዘርን ኢንላንድ ፎር ኢንቬንሽን አሁን ደግሞ እነ ፈረንሳይን ካሸነፈ በኋላ ወደ ብሪቴን ሄደ ማን ሂልተር ማን ነው አዶልፍ ሂትለር የሚባለው ማለት ነው አዶልፍ ሂትለር for 3 months England was subjected to devastating air attack ለሶስት ወር ያክል ኢንግላንድ እንግዲህ በጦርነት ወይም ይሄ ማለት የአየር ጦር የሚባለው ወይም ኤር ፎርስን መቋቋም አልቻለችም ነበር The Royal Air Force ወይም RAF however drove off the Luftwaffe by maintaining control of the airline the RAF that means Royal Air Force compelled the Nazis to shelve their plan for an invasion of England ስለዚህ ራፍ የሚባለው ሮያል ኤር ፎርስ የብሪቴን ነው ስለዚህ እሱ ነገር የናዚን ኃይል ማዳከም ጀመረ ማለት ነው እንደገና instead the Nazis turned southward then መጨረሻ ላይ ናዚ ወዴት አቅጣጫውን ቀየረ ወደ ደቡብ አቅጣጫ ማለት ነው overrunning the Balkans and placing an army in the North Africa to support the Italian ወደ ደቡባዊ ክፍል ሄደና ወደ ባልካን ግዛቶች ማለት ነው ከዛ በሰሜን አፍሪካ በኩል ማንን ማገዝ ጀመረ ጣሊያኖችን ማገዝ ጀመረ ማለት ነው በዛ በኩል ሄዶ against Russia ስናይ ደግሞ ሂትለር ordered a Blitzkrieg against the Russian June 1941 to acquire the grain, coal and iron of the Ukraine and the oil of the Caucasus እንግዲህ ተመልከቱ ከራሺያ ጋር ደግሞ ጀርመን ለምን ገጠመች ካል ራሺያ አካባቢ ላይ የሚፈልጋቸው ነገሮች አሉ ግሬን ወይም ጥራጥሬ ይፈልጋል ኮል ከሰል ይፈልጋል አይረን ይፈልጋል ከማን ከዩክሬን ኦኬ ኦይል ከካውካስ ይፈልጋል ስለዚህ እነሱን ነገሮች ለመውሰድ ሲል ከራሺያ ጋር ጦርነት ጀመረ ማለት ነው ሂትለር expected a quick victory but the Nazis occupied much territory stretching their supply lines but were unable to crush the Soviet army because Soviet responded with so-called scorched earth policy destroying all things እንግዲህ ናዚ አስቦት የነበረ አብዛኞቹን ቴሪቶሪ ተቆጣጥሮ ተሎ ብሎ ጦርነቱ እንደሚያሸንፍ ነበር ነገር ግን የሶቪየት ህብረት የሚጠቀሙት ያወጋግ ዘይቤ እጅግ በጣም ለየት ያለ ወይም ስኮርችድ አርዝ ፖሊሲ የሚባል ያወጋግ ዘዴ ስለነበራቸው they destroyed all things አብዛኛውን ነገር ማጥፋት ቻሉና ስኬት ሳይቀነው ቀረ ማለት ነው እዚህ አካባቢ ላይ ሌላው ደግሞ ጃፓን አታክ አፖን ዩኤስኤ እንግዲህ ይሄን ደግሞ ተመልከቱ የጃፓን የጥቃት ማን ላይ አሜሪካ ላይ ጃፓን የማን ወገና ብለናል የጀርመን ከጀርመን ጋር ጣሊያን ጃፓን እና ጀርመን ባንድ ላይ ሆኖ ነው እንግዲህ ብሪታንያ ሆነው መዋጋት የጀመሩት ማለት ነው ስለዚህ ጃፓን ሲያቅለበልባት ማንን ወጋች አሜሪካን አታክ አረገች እንግዲህ አሜሪካ ከዚህ ግሩፕ ራቅ ያለች ቦታ ስለሆነች ዘግይታ ነው የምትመጣው የምትገባው ነገሩ ከቀዘቀዘ በኋላ ትኩስ ፓወር ወይም ትኩስ ኃይል ይዛ ነው የምትገባው so on December 7 1941 Japan attacked upon the American naval base at Pearl Harbor እንግዲህ ሃርበር ማለት የባህር ወደብ ነው ስለዚህ ጃፓን የአሜሪካን የባህር ወደብ አጠቃች ኦኬ
Then Huawei forcing the United harbor Huawei forcing the United States actively into the war. ስለዚህ ይህም ቦታ ጃፓን ስላጠቃችባት ዩናይትድ ስቴትስ ቶሎ ብላ በፍጥነት ወደ ጦርነቱ እንድትገባ አደረገቻት ማለት ነው። ስለዚህ አንደኛ ዓለም ጦርነት ላይ በ1918 ነበር መጨረሻ ላይ የገባችው። አሁን ደግሞ ዘግይታ ጃፓን ስላጠቃቻት ዘግይታ ገባች። ለነማን አግዛ ማለት ነው? ለነ ፈረንሳይ፣ ለነ ብሪቴን፣ ለነ ራሽያ ምናምን በማገዝ ማለት ነው። እንግዲህ እነ ፈረንሳይ እነ ብሪቴን ምናምን ጃፓን አድከማቸው ጀርመን አድከማቸዋለች፣ በከፍተኛ ሁኔታ ወቅታቸዋለች። ስለዚህ ረዳት ያስፈልጋቸዋል። then the Japanese government planned to destroy the United States military base and assure Japan's domination of the Eastern Asia። እንግዲህ የጃፓኑ ገቨርንመንት ወይም መንግስት እቅዱ ምንድን ነበረ? ዩናይትድ ስቴትስ ሚሊታሪን ሙሉ በሙሉ ማጥፋት ወይም የአሜሪካን ሚሊታሪ ሙሉ በሙሉ አጥፍቶ በምስራቅ ኤዥያ ክፍልን ሙሉ በሙሉ መቆጣጠር ነበር እቅዱ። Japan's Axis partner, that is the German and Italy, immediately declared war on USA። ተመልከቱ፣ ጃፓን ማንን አጥቅታለች? መጀመሪያ ዩኤስኤን። ከዛ ዩኤስኤ ወደ ጦርነት ገባች። ከዛ መጨረሻ ላይ የጃፓን አጋዦች ወይም አክሲስ ፓርትነር ምላቸው ጀርመን እና ኢጣሊ ማን ላይ ጦርነት አወጁ? ዩኤስኤ ላይ ጦርነት አወጁ ማለት ነው። ከዛ በኋላ ወር ኢን ዩሮፕ ወይም አውሮፓ ላይ ጦርነቱ ተጧጧፈ ማለት ነው። ከመቼ ጀምሮ? ከ1942 እስከ 1945 ለ3 ዓመታት ያክል ማለት ነው። ኦኬ then from the North Africa to Italy ሌላኛ የጦር ቦታ ነው። ኖርዝ አፍሪካ ቱ ኢታሊ in October 942 the British Army under General Bernard Montgomery defended the Germans and Italians at El Alamein, Egypt, and began pursuing them westward። እንግዲህ ተመልከቱ፣ በሰሜን አፍሪካ ያ ማለት በኢጅፕት አካባቢ ያለ የብሪቴን ጦር አለ። ኦኬ፣ በጀነራል ሞንትጎመሪ የሚመራ ማለት ነው። ዴን ወደ ማን ጦርነት አወጀ? ወደ ጀርመን እና ወደ ጣሊያን ኦልሬዲ ታውጇል፣ ግን ዲፌትድ ማድረግ ቻለ ጀርመን እና ኢጣሊን ማለት ነው። የት ላይ ነው ዲፌት ማድረግ የቻለ? ኢጅፕት ላይ። ከዛ ወደ ዌስት ዋርድ ወይም ወደ ምዕራብ አቅጣጫ ገፋቸው ማለት ነው፣ ወይም ወደዛ ነገር አስወገዳቸው ማለት ነው። then in November 1942 the Anglo-American Army አንግሎ አሜሪካ ማለት አንግሎ ስንል ኢንግላንድ ማለት ነው። የኢንግላንድ እና የአሜሪካ አርሚ ማለት ነው። under General Dwight D. Eisenhower invaded French North Africa and moved eastward። እንግዲህ ምንድነው የሚለው እዚህ ጋር በ1942 የአሜሪካንና የኢንግላንድ ጦር በአንድ ላይ ሆኖ በሰሜን አፍሪካ ፍራንችን ኢንቫይድ አረገ ይላል። then ሙቭ አረጋቸው ወደ ኢስትዋርድ። in 1943 the Allied crossed the Mediterranean and invaded Sicily and southern Italy። ሲሲሊ እንግዲህ የኢጣሊ ክፍል ነች፣ ደቡባዊ የኢጣሊ ክፍል ነች። ከዛ ኢጣሊያን እና ሲሲሊን በሜዲተራኒያን በኩል አላይድ ፓወሩ ወጋቸው ማለት ነው። አላይድ ፓወር ስንል እነማን ነው? እንግዲህ እነ ፈረንሳይ፣ እነ ብሪቴን፣ እነ ራሽያ ወይም ሶቪየት ህብረት፣ በኋላ አሜሪካ። እዚህ ላይ ለምንድን ነው እነዚህ አንግሎ አሜሪካን የምንላቸው ፍራንችን የወጓት ካል ፍራንች ኢን ኖርዘርን አፍሪካ ነው የሚለው። በደቡብ አፍሪካ ማን ነው በሰሜን አፍሪካ በኩል ያለ የፍራንች ግዛት ቢሆንም እዛ አካባቢ ላይ ጀርመኖች አሸንፈው ስለነበረ እሱን ነው ሲዋጉ የነበረ ማለት ነው። ከዛ ጣሊያን በደቡባዊ አካባቢ ጣሊያንና ሲሲሊን መዋጋት ጀመሩ ማለት ነው። እነዚህ አላይድ ፓወር የምንላቸው then Mussolini fascist government collapsed and Italia surrendered unconditionally። መጨረሻ ላይ ሞሶሎኒ ወይም የኢጣሊያ ፋሽስት ገቨርንመንት ወይም መንግስት ኮላፕስ አደረገ ወይም ወደቀ። ከዛ ኢጣሊያን እጅ ሰጠች ማለት ነው ወደ ጣሊያን። ሌላው ደግሞ ራሽያን ካውንተር ኦፌንሲቭ፣ የራሽያ ምላሽ ምን ይመስላል? in early 1943 following the 6 months battle the Russian unhalted 300,000 men Nazi army deep inside the Soviet Union at Slatgard. Following this victory, Russian army drove the Nazi። ተመልከቱ እንግዲህ የራሽያ ያወጋግ ዘይቤ ለየት ያለ ነው ብለናል ቀደም ላይ። በዛ ምክንያት የጀርመንን እቅድ ወይም የሂትለርን ናዚ እቅድ አክሽፏል። ስለዚህ
ወደ 300,000 የሚደርሱ የናዚ ወታደሮችን ነው ሙሉ በሙሉ ድሮቭ እንዲያደርጉ ወይም እንዲወጡ ያደረገቻቸው ማለት ነው ራሽያ። So in 1945 the Russia reached eastern Germany and stormed into Berlin. እንግዲህ መጨረሻ ላይ በ1945 ራሽያ የት መድረስ ቻለች? ምስራቃዊ የጀርመን ክፍል ላይ ደረሰች ማለት ነው። ከዛ በኋላ ሙሉ በሙሉ በርሊንን መቆጣጠር እስከመቻል በርሊን እንግዲህ ካፒታል ሲቲ ኦፍ ጀርመኒ ነው ወይም የጀርመን ዋና ከተማ ነው። ስለዚህ በራሽያ በኩል ያለው ካውንተር ኦፌንሲቭ ይሄን ይመስላል። አንግሎ አሜሪካን ኢንቬንሽን ኦፍ ፍራንስን ስናይ ደግሞ on July 16, 1944 America and Britain force commanded by the General Eisenhower crossed the England Channel and landed in Normandy in the northern France. Finally, the Allied force pushed back the Nazi army and drove the German from France. ተመልከቱ አሁን እዚህ ላይ አንግሎ አሜሪካን ኢንቬንሽን ኦፍ ፍራንስ ስንል ፍራንስን ወረረ ወይም ፈረንሳይን ወረረ ስንል አሜሪካና እንግሊሽ ባንድ ላይ ሆኖ ፈረንሳይ የምትባለዋን መንግስቷን ምናምን ሳይሆን ጀርመን ኦልሬዲ ፈረንሳይን ተቆጣጥሮ አሸንፎ የራሱ አድርጎ ነበር። ስለዚህ በ1944 አንግሎ አሜሪካን ወይም የእንግላንድ እና የአሜሪካ ጦር ባንድ ላይ ሆኖ ፈረንሳይን ምን አደረገ? ኢንቫይድ አደረገ ማለት ነው። ከዛ በኋላ ፋይናሊ ዘ አላይድ ፎርስ ፑሽድ ባክ the Nazi army and drove the German from France. መጨረሻ ላይ የአላይድ ፓወር ባንድ ላይ ሆኖ ያ ማለት እነ አሜሪካና ኢንግላንድ ወይም እንግሊሽ ባንድ ላይ ሆነው ጀርመንን ከፈረንሳይ ምድር ላይ አስወገዱት ወይም አስወጡት ማለት ነው። ከዛ ናዚ አርሚ ድሮቭ ሆነ ወይም ተወገደ ማለት ነው ከፈረንሳይ ምድር ላይ። ግን መጨረሻ ላይ ሰረንደር ኦፍ ጀርመኒ የጀርመን እጅ መስጠት። አሁን በአንደኛ ዓለም ጦርነትም ሰረንደር የሆነች ማለት ጀርመን ናት። ጦርነቱን የጀመረችው ራሷ ጀርመን ናት። በሁለተኛ ዓለም ጦርነቱን የጀመረችው ጀርመን ነች። ከዛ ፖላንድን ወራ ማለት ነው። ከዛ መጨረሻ ላይም ሰረንደር ያደረገችው ራሷ ጀርመን ነች ማለት ነው። ሶ in 1945 አንግሎ አሜሪካን አርሚ crossed the Rhine river in German and continued to the Elbe. ሶ በ1945 የአሜሪካን ወታደሮች እንግዲህ ዘግይተው ነው የገቡ ብለናል። የአሜሪካ ወታደሮች ከእንግሊሽ ወታደሮች ጋር ባንድ ላይ ሆነው ራይን ሪቨር የሚባል አለ ጀርመን ውስጥ እሱን ሁላ አሻግረው ጀርመኖችን ማለት ነው እስከ ማባረር ደረሱ። አፍተር ሂትለር ኮሚትድ suicide ጀርመኒ ሰረንደርድ አንኮንዲሽናሊ። ኦኬ እንግዲህ ሂትለር ራሱን አጠፋ ነው። suicide ማለት killing someone himself or herself ራሱን በራሱ መግደል ወይም ራስን ማጥፋት ማለት ነው እዚህ ላይ suicide ስንል። ስለዚህ ሂትለር ድል እንዳልቀን ነው ሲያውቅ ራሱን አጠፋ። then finally ጀርመን ሰረንደር ወይም ባልተጠበቀ ሁኔታ እጇን ሰጠች ማለት ነው። then President Henry S. Truman along the Britain Prime Minister Churchill officially proclaimed victory in Europe on May 8, 1945 then VE Day ተብሎ ታወጀ ማለት ነው። ስለዚህ አውሮፓ ላይ የብሪቴኑ ጠቅላይ ሚኒስትር ቸርችል ድላቸው እነሱ እንደሆነ ፕሮክላይም እንዳደረገ ወይም አወጀ ማለት ነው መጨረሻ ላይ። ዜን ፋይናሊ የሁለተኛ ዓለም ጦርነት ድል የማን ሆነ? የአውሮፓውያን ሆነ። ያ ማለት የነ እንግሊዝ የነ ብሪቴን እና የነ ፍራንስ እንዲሁም የአሜሪካ ድል ሆነ ማለት ነው። ፋይናሊ ጀርመንም ተሸነፈች ማለት ነው። then the victory day ተብሎ ይከበራል ማለት ነው 1945 then war in the ፓሲፊክ አካባቢ ያለው ደግሞ ከ1942 እስከ 1945 ያለውን ጦርነት እኔ አላይድ ካውንተር ኦፌንሲቭ አላይድ ካውንተር ማለት እነዚህ አላይድ ፓወር የሚባሉት አሉ የነሱ ምላሽ in August 1942 General Douglas MacArthur moved the Allied force northward in offensive of the road to Japan overcoming fierce resistance ተመልከቱ እዚህ ላይ እንግዲህ ከጃፓን እና አሜሪካ ጋር የተገናኘው ነገር ምንድነው? ጃፓን መጀመሪያ የአሜሪካን ወደብ ወይም ሃርበር መታለች። ከዛ በኋላ አላይድ ፓወሮችን ተሎ ተቀላቅሎ ነው ኦፌንስ ማድረግ ወይም መከላከል ወይም ማጥቃት የጀመረው ማለት ነው መጨረሻ ላይ። The Allies wanted Japan to surrender with no term, but Japan refused. እንግዲህ ተመልከቱ ጀርመን ሰረንደር አድርጋለች። ጃፓንም ሰረንደር ታደርግ
ስትጠየቅ ሪፊውዝ አደረገች ወይም እምቢ አለች ማለት ነው። This result the United States dropping 2 atomic bombs over Hiroshima and Nagasaki እንግዲህ ተመልከቱ። ምናልባት ከዚህ ቀደም የምታውቁት ይሆናል የሂሮሺማ እና ናጋሳኪ የጃፓን ከተማዎች ቦምብ ወይም አቶሚክ ቦምብ ተጠሉባቸዋል። ጀርመን ምን ብላለች? እጅ ሰጥታለች፣ እንደተሸነፈች አውቃለች። ጃፓን ግን እምቢኝ አለች። እምቢኝ ስትል የአሜሪካ መንግስት ወይም የአሜሪካ የጦር ኃይል አቶሚክ ቦምብ በሂሮሺማ ያ ማለት ኦገስት 6 1945 እና ናጋሳኪ የተባለው ደግሞ በሶስተኛው ቀን ያ ማለት ኦገስት 9 1945 ቦምብ ጣለባት፣ አቶሚክ ቦምብ ማለት ነው። ዜን ፋይናሊ ጃፓን ሰረንደር ቱ ዘ አሊያንስ መጨረሻ ላይ ጃፓን እጅ ሰጠች ማለት ነው። እነዚህ ከተሞች እንግዲህ አቶሚክ ቦምብ ነው የተጣለባቸው። እጅግ በጣም ከፍተኛ የሆነ ውድመት ነው የደረሰባቸው ሂሮሺማ እና ናጋሳኪ ማለት ነው። ዜን ከጊዜ በኋላ እንግዲህ አቶሚክ ቦምብ ስለሆነ የሚወለዱ ሰዎች ራሱ ወይ እጃቸው የተቆረጠ ወይ እግራቸው የተቆረጠ ወይ አይናቸው የጠፋ ምናምን፣ ምክንያቱም የሄሬዲታሪ ፓርት ነው የሚጎዳው ይሄ ቦምብ። ያ ማለት ዘርን እስከ ማጥፋት ደረጃ ይደርሳል ማለት ነው። ኦኬ ስለዚህ በዛ ወይ ጦርነቱ ተጠናቀቀ ማለት ነው። ሌላው ኮንሲኩዌንስ ኦፍ ዘ ዋርስ እና ኢኮኖሚካሊ ሶሻሊ እና ፖለቲካሊ አለ። ኢኮኖሚካሊ the war of the most costly and historically extended military expenditure of over the coast property damage እንግዲህ ኢኮኖሚካሊ ወይም ኢኮኖሚክ ዘርፍ ስንል ከፍተኛ የሆነ ኢኮኖሚክ ውድመት እንደሚደርስ ይታወቃል። ጦርነት ስለሆነ ብዙ ንብረት ይወድማል። ኦኬ ብዙ ነገር then European and Asian nation revenge by the military action ያ ማለት እንግዲህ በቀልም አለ እዚህ ጋር ምክንያቱም ጀርመን መጀመሪያ ዓለም ጦርነት ላይ ተጎድታ ስለነበረ ለመበቀል ነበር የገባቸው። ስለዚህ በኢኮኖሚክ ዘርፍ ከፍተኛ የሆነ ኪሳራ ገጥሟል ማለት ነው። ስለዚህ it's a great problem of economic recovery ወይም ኢኮኖሚውን ለመመለስ እጅግ በጣም ከባድ ነበረ ማለት ነው በሁለተኛ ዓለም ጦርነት የታጣውን ኢኮኖሚ። ሶሻሊ ስናይ ደግሞ the war of most destructive in history huge member of servicemen and civilians were dead and wounded several million refugees and uprooted by the war ማህበራዊን ስናይ ደግሞ በዓለም ታሪክ እጅግ በጣም ከፍተኛ የሆነ ቀውስ የተከሰተበት ብዙ ንጹሃን የሞቱበት ብዙ ሰዎች የቆሰሉበት ኦኬ ሚሊዮኖች የተሰደዱበት ጦርነት ነበር ማለት ነው። ፖለቲካሊ ስናይ ደግሞ ጀርመን ጣሊያን እና ጃፓን ወይም አክሲስ ፓወር የሚባሉ ቶታሊታሪዝም ሲስተም ዌር ኦቨርስሮል ይህ ስርዓታቸው ወይም ይህ ማጠቃለል የሚባለው ነገር ወይም የሱፕሪም ፓወር ነን የሚሉት ወይም የተለየን ህዝቦች ነን የሚሉት እነዚህ ሰው ወስዱ ያ ማለት የጀርመን ናዚ ፓርቲ የሚመራው፣ የጣሊያን ደግሞ የፋሲስት ሞሶሎኒ የሚመራው፣ ጃፓን ደግሞ ሽንቶ የሚባል ቲቺንግን ተከትለው የሚሄዱት ነገር ዲስትሮይ እንዲሆን ወይም እንዲጠፋ ተደረገ ማለት ፖለቲካሊ። ዘ ዩናይትድ ስቴትስ ኤንድ ራሽያ ኢመርጅ አዝ ዘ ሜጀር ወርልድ ፓወር እንግዲህ በአንደኛ ዓለም ጦርነትም ከፍተኛ ፓወር ኑሯት ወይም የበላይ ሆና ያጠናቀቀችው ዩናይትድ ስቴትስ ነበረች። በሁለተኛ ዓለም ጦርነት ደግሞ ራሽያ ታከለችና ዩናይትድ ስቴትስ እና ራሽያ የሁለተኛ ዓለም ጦርነት ቁንጮ ወይም የበላይ ሆነው አሸነፉ ማለት ነው። ግሬት ብሪቴን ኤንድ ፍራንስ ዲክላይንድ አስ ኤ ወርልድ ፓወር ኦኬ የእነሱ ደግሞ ፓወራቸው ዝቅ አለ ማለት ነው። ከማን ቀጥለው ሆኑ? ከዩናይትድ ስቴትስ እና ከራሽያ ዝቅ ብለው ማለት ነው። To preserve peace, the Allies formed a new international organization called the United Nations. መጨረሻም ልክ እንደ አንደኛ ዓለም ጦርነት በሁለተኛ ዓለም ጦርነት መጨረሻ ላይም አንድ ኦርጋናይዜሽን ተዘጋጀ። እሱም ዩናይትድ ኔሽን የሚባል ያ ማለት ለዓለም ሰላም ጥረት የሚያደርግ ወይም የተባበሩት መንግስታት ድርጅት ወይም የተመድ የሚባለው ድርጅት ተመሰረተ ማለት ነው። ስለዚህ አሁን በዓለም ላይ በዚህ ዘመን አሁን እየኖርንበት ባለበት ዘመን ላይ ፖለቲካሊ ከፍተኛ ቦታ ላይ ያሉ ቦታዎች አገሮች ወይም ኔሽኖች እነማን ናቸው? አሜሪካ እና ራሽያ ናቸው ማለት ነው። ስለዚህ በሱ መንገድ እንድትረዱት እፈልጋለሁ ማለት ነው። ሌላና የመጨረሻ ፖይንት ደግሞ ኮልድ ዋር ነው። ኮልድ ዋር እንግዲህ የቀዝቃዛው ጦርነት ነው። የቀዝቃዛ ጦርነት ስንል ምንም አይነት ጦር መሳሪያ ሳይጠቀሙ ሰዎቹ በወሬ ብቻ ዝም ብሎ ፖለቲካሊ ምናምን የሚያደርጉት ጦርነት ነው። The Cold War was a competition between the superpower and lasted from 1945 to 1991 እንግዲህ ሱፐር ፓወር ወይም የበላይ እኔ ነኝ ምናምን በማለት በወሬ ደረጃ የሚደረግ ቀዝቃዛ ጦርነት ነው። ከመቼ ጀምሮ? ከ1945 እስከ 1991 ድረስ ማለት ነው። ያ ማለት የሁለተኛ ዓለም ጦርነት ካበቃ ጀምሮ እስከ 1991 ድረስ የነበረ ማለት ነው። From the destruction of World War II
two supreme power, that is the United States and Soviet Union, or simply Russia, leads to block of the contending nation. The capitalist bloc leads by the United States and the communist bloc leads by the Soviet Union or የሶቪየት ህብረት። እንግዲህ ሁለት ብሎኮች ተፈጥረዋል። አንደኛ ካፒታሊስት ብሎክ የሚባለው ዩናይትድ ስቴትስ ኦፍ አሜሪካ ነው ወይም በአሜሪካ የሚመራው። ሶቪየት ማን ነው? ኮሚኒስት የሚባለው ደግሞ በሶቪየት ህብረት የሚመራው ወይም ሶቪየት ዩኒየን ነው። The two blocks has fundamental differences for organizing governments, societies and economy. እንግዲህ በሶሳይቲ በኢኮኖሚ በገቨርኒንግ ሲስተም ይለያያሉ ሁለቱ ማለት ነው። ፋንዳሜንታል የሆነ ዲፈረንስ አላቸው። ያ ማለት ሶሻሊዝም እና ካፒታሊዝም የሚባል የመንግስት ስርዓት እጅግ በጣም የተለያዩ ነገሮች ናቸው። ካፒታሊዝም ያው እያንዳንዱ ሰው የራሱን የሆነ ኢኮኖሚ እስከሚችለው ድረስ ማፍራት የሚችልበት የአሰራር ዘይቤ የሚከተል ነው። ኮሚኒስት የሚባለው ግን በጋራ ነው ማፍራት የሚቻል እንጂ ብቻን ማፍራት አይቻልም፣ ሊሚት አለው። ኦኬ። ስለዚህ እሱ ነገር ከፍተኛ የሆነ ዲፈረንስ ነበራቸው። The Cold War has been fought by propaganda, diplomacy, scientific and economic competition and espionage. Look, እዚህ ጋር እንግዲህ ቀዝቃዛው ጦርነት የነበረው ወይም ሲዋጉ የነበሩት በፕሮፓጋንዳ ነው። ፕሮፓጋንዳ እና ዲፕሎማሲ ዝም ብሎ በማውራት ያንዱን ስም በማብጠልጠል ወይም ሳይንሳዊ በሆነ መንገድም ሊሆን ይችላል፣ ኢኮኖሚክ በሆነ ውድድርም ሊሆን ይችላል። በዛ ወይ የሚደረግ ጦርነት ነበረ ኮልድ ዋር የሚባለው እንጂ የጦር መሳሪያ አንስተው የተዋጉበት የጦርነት አይነት አይደለም ኮልድ ዋር ስንል። ሌላኛው ካታጎራይዜሽን ባይ አይዲዮሎጂስ ካፒታሊስት ብሎክ ኤንድ ኮሚኒስት ብሎክ። ካፒታሊስት ብሎክ የምንላቸው ዩኤስኤ፣ ብሪቴን፣ ፍራንስ፣ ዌስት ጀርመን፣ ሳውዝ ኮሪያ፣ ጃፓን እነዚህ የካፒታሊስት ስርዓትን የሚያራምዱ ሀገሮች ናቸው። ኮሚኒስት ብሎክ ስናይ ደግሞ ሶቪየት ዩኒየን፣ ፖላንድ፣ ኢስት ጀርመኒ፣ ሲቾሶሎቪካ የሚባል ቦታ አለ፣ ሃንጋሪ፣ ሮማኒያ፣ ቤልጅየም፣ ቡልጋሪያ፣ አልባኒያ፣ ኩባ፣ ኖርዝ ኮሪያ፣ ኖርዝ ቪየትናም ኤንድ ቻይና እነዚህ ሶቪየት ህብረት ላይ የሚመደቡ ናቸው። እዚህ ላይ በጣም ከባድ የሆነ ስም አለ፣ ሲኮቾሶሎቪኪያ የሚባል ቦታ እንግዲህ ሲጠራም ሰምቼው አላውቅም። ግን እሱ ቦታ ከምን እንደሚመደበው ከኮሚኒስት ብሎክ ውስጥ ይመደባል። ያ ማለት ኮሚኒዝም እና ካፒታሊዝም የሚባለውን ስርዓት ወይም ኢኮኖሚክ ስርዓት የሚከተሉ ሲስተም የሚከተሉ ብሎኮች ናቸው ማለት ነው። then the main features of the cold war era አሁን ፊቸሩ ምን ይመስላል? ፎሪን አይድ አለ፣ the truman doctrine የሚባል አለ፣ truman doctrine፣ the marshall plan፣ the russian opposition የሚባሉ ነገሮች አሉ። ኦኬ then እሱ ነገር ምንድነው? the truman doctrine in 1947 Greece was under attack from the communist guerrilla band and the Turkey was under pressure from Russia. In order to stop a communist expansion to the eastern Mediterranean, President Truman announced United States economic and military aid for Greece and Turkey. እንግዲህ ትሩማን ዶክትሪን የሚለው ምንድነው? በ1947 ግሪስ እና ወይም ግሪክ የምንለው ማለት ነው ቱርክ በራሽያ ኮሚኒስት አታክ እየደረሰባቸው ስለነበረ ይህን ኮሚኒስት አታክ ለመቃወም ሲባል ዩናይትድ ስቴትስ ኦፍ አሜሪካ የኢኮኖሚ እና የሚሊታሪ እርዳታ ለቱርክና ለራሽያ የሰጠችበት ነው ትሩማን ዶክትሪን። ያ ማለት እንግዲህ ጦርነት አልገጠመችም፣ ግን እርዳታ አደረገች። ይሄ የኮልድ ዋር አንዱ ፊቸር። ሌላው ዘ ማርሻል ፕላን in 1947 Secretary of the State George C. Marshall offered American economic aid to all European nations, including Russia and her satellites, to enable them to recover them from the destruction of World War II. እንግዲህ ማርሻልስ ፕላን የሚባለው በ1947 አሁንም ምንድነው ያደረገው? በሁለተኛ ዓለም ጦርነት የደረሰባቸውን ውድመት ለመተካት ወይም ለማካካስ ሲባል ለአውሮፓ ያ ማለት ራሽያንም ጨምሮ እርዳታ ያደረገበት ወይም የገንዘብ እርዳታ ያደረገበት ፕላን ነው። ሌላኛው ራሽያን ኦፕሬሽን ኮንዳመንድ ምንድነው? እዚህ ላይ ማውገዝ መቃወም ማለት ነው። ራሽያን ኮንዳመንድ ዘ ማርሻልስ ፕላን as a scheme of the American capitalists to gain economic and political control over Europe and announced that she would exert every effort to defend the plan. Russia and her European satellite nation refused the Americans' offer of the Marshall Plan aid. ራሽያ
initiated an economic aid program of her own by the name of Council for Mutual Economic Assistance or CMEA. This program competed with the Marshall Plan by bringing about closer economic relation between Russia and her satellites. ሎክ እዚህ ጋር ራሽያን ኦፖዚሽን የሚባለው የማርሻል ፕላንን መቃወም ነው። ማርሻል ፕላን በሁለተኛ ዓለም ጦርነት ውድመት የደረሰባቸውን የአውሮፓ ኔሽኖችን እርዳታ ማድረግ ነበረ ፕላኑ። ስለዚህ ይህን እርዳታ አልፈለገችውም ራሽያ። ለምን? ረዳች ማለት እንግዲህ ይቺ የረዳች አገር ያ ማለት ረዲቷ ማነች? አሜሪካ ነች። ስለዚህ አሜሪካ ረዳች ማለት የአሜሪካን የበላይነት እያረጋገጠ ነው። በኢኮኖሚና በፖለቲካው የበላይ ነኝ እያለች ነው ብላ እያሰበች ነው ብላ ነው ራሽያ የተቃወመችው። ምክንያቱም ራሽያና ዩኤስኤ በሁለተኛ ዓለም ጦርነት የበላይነትን ይዘው ያጠናቀቁ ናቸው። ሶ አሜሪካ እርዳታ አደረገች ማለት በኢኮኖሚኩም በፖለቲካውም የበላይ ነች ብላ እንድታስብ ያደርጋታል በሚል እርዳታውን ተቃወመች ማለት ነው። ኢንስቴድ ከእርዳታ ይልቅ ካውንስል ፎር ሚቹዋል ኢኮኖሚክ አሲስታንስ የሚል ፕሮግራም አዘጋጅተን እርስ በርሳችን ለምን ሚቹዋሊ አንደጋገፍም የሚል ያ ማለት እዚሁ አውሮፓ ላይ አንዱን ሀገር አንዱ የመደገፍ ስለዚህ የአሜሪካ እርዳታ አያስፈልገኝም የሚል ተቃውሞ ነበር የራሽያን ኦፖዚሽን ማለት ነው። ሌላኛው ደግሞ ሚሊታሪ አላያንስ ነው። ሚሊታሪ አላያንስ እንግዲህ ደግሞ በጦር ህብረት መመስረት ነው። የጦር ህብረት የመጀመሪያው ኔቶ አላያንስ ነው። ኔቶ የሰሜን ጦር ቃል ኪዳን ድርጅት የሚባል ማለት ነው። In 1949, 12 nations strengthened themselves against communist aggression by authorizing an integrated military force adequate for the defense of freedom of Europe. This is the NATO army. እንግዲህ ተመልከቱ የአንደኛ ዓለም ጦርነት ላይ አላይስ ፓወር ፈጥረው ወይም ፎርሜሽን ፈጥረው ነው አንደኛ ዓለም ጦርነት የቀሰቀሱት። ሁለተኛ ዓለም ጦርነትን በተመሳሳይ ግሩፕ ፈጥረው ነው። አሁንም እንግዲህ ሶስተኛውን ለማስነሳት ሊሆን ይችላል ኔቶ የሚባል ድርጅት አቋቁመው በርካታ ሀገሮች የኔቶ አባል ናቸው። ያ ማለት ኔቶ የሚባለው ድርጅት ላይ ወታደራቸውን መሳሪያቸውን እዛ ውስጥ እየገበሩ ጠንካራ የሚሊታሪ አላያንስ ወይም የሚሊታሪ ግሩፕ ፈጥረው ዓለምን እያስፈራሩ ያሉበት ሁኔታ ነው ያለው። ስፔሻሊ ራሽያ እዚህ ግሩፕ ውስጥ እስካሁን ድረስ አልገባችም እና አሁን በራሽያ እና በዩክሬን መካከል በሚደረገው ጦርነት በኔቶ አማካኝነት የሆነ አግሬሽን ነገር ወይም የጸባጫሪነት እየፈጠሩባት ያለበት ሁኔታ ነው ያለው። ስለዚህ ኔቶ አላያንስ ሚሊታሪ አላያንስ ነው። ሌላኛው ደግሞ ማርሶ ፓክት In 1955, Russia and her European satellite formed an alliance providing for the Unified Communist Military Command. በ1955 የተመሰረተ የኮሚኒስት ወይም የኮሚኒስት ስርዓትን የሚያራምዱ ሀገሮች ሚሊታሪ ኮማንድ ነው። ይሄ ደግሞ This was designed as a counterweight to NATO, which had been strengthened by the West German membership. ይሄ ደግሞ ኔቶን ሊቋቋም የሚችል ድርጅት ነው። ማርሶ ፓክት የሚባለው ድርጅት ማለት ነው። ሌላው ደግሞ አርምስ ሬስ የሚባል ነገር አለ። ኒኩሊየር ኢነርጂ ዴቨሎፕመንት ወይም የኒኩሊየር ኃይል የማመንጨት ስራ ሲሰሩ ነበረ። ሚሳይል ዴቨሎፕመንት ወይም የሚሳይል የሚባል በጣም አስፈሪ የጦር መሳሪያ ነው። እሱን ዴቨሎፕ የማድረግ ስራ ሁላ ሲሰሩ ነበረ። ስፔስ ኮምፒቲሽንም አካሂደዋል። ያ ማለት ጠፈር ላይ እርስ በርሳቸው ሽኩቻ መግጠም ጀምረዋል። ለምሳሌ ራሽያ፣ አሜሪካ የተለያዩ የስፔስ መንኮራኩሮችን በማዘጋጀት ጨረቃ ላይ ሄደው የተለያዩ ነገሮችን የማጥናት ስራ ይህ ሁላ የኮልድ ዋሩ ክፍል ነው። ያ ማለት የቀዝቃዛው ጦርነት ክፍል ነው ማለት ነው። then the end of cold war የመጨረሻው የዓለም ጦርነት እንዴት ሊቆም ቻለ? እንግዲህ በመጨረሻም የራሽያው መሪና የአሜሪካኑ ፕሬዚዳንት ወይም ሁለቱ ፕሬዚዳንቶች ማለት ነው በጋራ ስምምነት አድርገው ተወያይተው ያ ማለት በ1991 አካባቢ ማለት ነው ጦርነቱ እንዲያበቃ የተደረገበት ሁኔታ ተፈጠረ ማለት ነው። ስለዚህ ኮልድ ዋሩ እዚህ ጋር ኢንድ አደረገ ማለት ነው። ኦኬ ስለዚህ ጋይስ እንግዲህ ረጅም ጊዜ ነው ስንመማር የቆየ ነው። አጠቃላይ ይሄን ይመስል ነበር። አንዳንድ ቦታ ላይ እየፈጠንኩባችሁ ቶሎ ለመጨረስ ጊዜ ላለመፍጀት በሚል ነው ማለት ነው። ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ ብታሳውቁኝ የመለስ ነው የሚሆነው ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ጊዜ በሌላ ፕሮግራም ወይም በሌላ ቻፕተር ወይም ዩኒት እስከምንገናኝ ድረስ ሰላም።